ወደ ቀዳሚው ዜና አልፋለሁ አገረ የምክክር ኮሚሽን የመጀመሪያ እና የሁለተኛ ምዕራፍ ስራዎቹን አጠናቆ የሶስተኛው ምዕራፍ ሀገራዊ ምክክሩን ማስጀመር ስራውን በግንቦት ወር እንደሚጀምር ገለጸ ኮሚሽኑ ውስጥ ከአሁን ያከናወናቸውን ተግባራት ለህዝብ ተወካዮች ምክር ቤት ከፍተኛ አመራሮች ና ባለድርሻ አካላት ሪፖርት አቅርቧል ሪፖርቱን ያቀረቡት የሀገረ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አሪያ ኮሚሽኑ ከተቋቋመበት ጊዜ ጀምሮ የራሱን ጽህፈት ቤት ከማቋቋም አንስተው የምክክሩ ሂደት ተአማኒ ግልጽ አሳታፊ ና የህብረተሰቡን ባለቤትነት ያረጋገጠ እንዲሆን በርካታ ቁልፍ ተግባራት ሲያከናውን መቆየቱን ገልጸዋል ሀገራዊ ምክክሩ እንዲካሄድ በመንግስት በክልሎችና በዜጎስ ዘንድ ከፍተኛ ድጋፍና ፍላጎት መኖራቸውን በመልካም አጋጣሚነት አንስተዋል የምክክር ተሳታፊዎችን ለመለየት አወያዎችና አመለካቾችን ለመመልመል ስልጠና ለመስጠት የመወያ አጀንዳዎችን ለማሰባሰብና አጀንዳዎችን ለመቅረጽ የሚያስችሉ የተለያዩ መመሪያዎችን ጨምሮ ግልጽ የአሰራር ስርዓቶችን የማዘጋጀት አንኳር ስራዎች መሰራታቸውንም አብራርተዋል ምክክሩን ለማካሄድ በተዘጋጁ የአሰራር ስርዓቶች ላይም ከክልሎች ከከተማ አስተዳደሮችና ከመለከታቸው ባለድርሻ አካላት ጋር ውይይቶች መደረጋቸውና ግባቶችን መሰብሰባቸውን ዋና ኮሚሽነሩ መግለጻቸውን ከምክር ቤቱ ያገኘነው መረጃ ያመለክታል